ተመልሰናል ተመልካቾቻችን። እስካሁን ድረስ ያለው ወቅታዊ መረጃዎች በአሁን የመረጃ ፕሮግራማችን ወደ እናንተ ደረሰን። አሁን ደግሞ በቀጣይ በቀጥታ ወደ ማን ያሸነፋ ፕሮግራማችን አልፋለን። የመጀመሪያ ግምታችን የሚሆነው በእንግሊዝ ፕሪሚየር ሊግ ተጠባቂ ከሆኑት የሳምንቱ ጨዋታዎች መካከል በአንፊልድ ሊቨርፑል ከማንቸስተር ሲቲ እሁድ 12:30 ላይ የሚያደርጉት ጨዋታ ነው። ይህ ጨዋታ እንግዲህ በርካታ ነገሮችን ከመካሄዱ በፊትም ያነሳል ብዬ አስባለሁ። ምክንያቱም የአምናው ሻምፒዮን ሊቨርፑል በዘንድሮ ዓመት እንቅስቃሴ ላይ እስካሁን ድረስ እንኳን ደካማ ወይ ደግሞ ጥሩ የሚባል እንቅስቃሴ ውስጥ ባይገቡም እስኳዳቸው ግን እንዳለ ነው። ሳዲዮ ማኔ ብቻ ነው ያጡት። ከዛ ባለፈው ማንቸስተር ሲቲም ከፍተኛ የሆነ ግስጋሴ እያደረገ ነው አርሴናል ተከትሎ። በዚህ ጨዋታ ላይ አንፊልድ ምን አይነት ነገሮችን ታስተናግዳለች? ከዛ ባለፈስ የመጨረሻው ውጤት ምን ሊሆን ይችላል? በተለይ እንግዲህ በዚህ ሁለቱ ቡድኖች በተገናኙበት የጨዋታዎች ሁነቶች ላይ ፔፕ ጋርዲዮላ ከጀርገን ክሎፕ ባለፉት ተከታታይ ጨዋታዎች ላይ እንግዲህ ወደ ኦልሞስት በአራት ጨዋታዎች ወደ 21 ግቦች ተቆጥሯል። የባለፈው አመት ውጤታቸው ስንመለከት በሁለቱም ዙር 2-2 የተጠናቀቀው ከዛ በፊት በነበረው ጨዋታም እንደዚሁ በመጨረሻው ስታነሳ ሊቨርፑል በኤፍኤ ካፕ 3-2 ያሸነፈበትን ጨዋታ እናነሳለን። ምንጊዜም ጀርገን ክሎፕ እንግዲህ በእንግሊዝ ውስጥ በተለይ በፔፕ ጋርዲዮላ የበላይነት ካላቸው አሰልጣኞች መሃል በጀርገን ክሎፕ ማንሳት እንችላለን። ሁሌ የሚፈተንበት ሂደት አለ። ሊቨርፑል በዘንድሮ ውድድር አመት ባለፈው ማንስተነው ነበር የዚህ የሰባተኛ ዓመት እርግማን የምንለው የጀርገን ክሎፕ አንዣይቲ አሁንም እንደቀጠለ መጥቷል። ብዙዎች የዚህ ቡድን ችግር እድሜ መክፋት ነው ወይም ደግሞ ብዙ ጊዜ የቡድኖች ውህደት የሆነ ቦታ ላይ መቆም ያለው ብሎ ይታሰብ ነበር። ግን እኔ ሁሌ አነሳለሁ በፕሪሚየር ሊጉም ሆነ በተለያዩ ውድድሮች ላይ የውድድር ዓመቱን መጀመሪያ ላይ አሁን ልዩነታቸው ስትመለከት እንግዲህ ከመሪዎቹ ጋር የ13 ነጥብ ልዩነት ነው። ሊቨርፑል አንድ ተስተካካይ ጨዋታ እያለው ነው እና ዳትማች ጎልቶ ወጥቶ ከቶፕ ፎርም ይወጣል ብዬ የማስበው ቡድን አይደለም። በሳምንቱ አጋማሽም በአውሮፓ ሻምፒዮንስ ሊግ ምናልባት ያንን የነበረውን ቅዠት ሊያስረሳ የሚችል ድል አምጥቷል። 7 ግቦችን አስቆጥሯል ይህ ቡድን እና ይህም እንግዲህ በሲቲ ጨዋታ ላይ ትልቅ ተነሳሽነትን ያነሳል። ከዛ ባለፈም እንግዲህ ጀርገን ክሎፕ አሁን በሊቨርፑል ደጋፊዎች ራሱ በጣም ክብር እየተሰጣቸው ነው። እንዲህ አይነት ውጤቱ ማሽቆልቆሎች እየመጡ ባለበት ሰዓት ራሱ ጨዋታው ከተጠናቀቀ በኋላ ከደጋፍ ጋር የሚወጡበትን ሂደት አለ። ይህም እንግዲህ ሊቨርፑል አይደለም በሻምፒዮንስ ሊግ አይደለም በፕሪሚየር ሊግ ወደ ዋንጫ ለመምጣት 30 ዓመትን የጠበቀና ትግስተኛ ደጋፊዎች አሏቸው ከሚባሉ ቡድኖች መሃል እናነሳዋለን። ይህም እንግዲህ ለጀርገን ክሎፕ እንደ ጀርባ አጥንት ወስደው ከዛ ባለፈው እንግዲህ ሲቲ ደግሞ ስታነሳው አሁንም ለየትኛውም ቡድን አስፈሪ የሆነ ቡድን ነው። በሳምንቱ መጨረሻ ነው ግስጋሴው የተገታው። በተለይ ግብ ሳያስቆጥር የወጣበትን አቻ የተለያየበትን ጨዋታ ትመለከታለህ። የሻምፒዮንስ ሊግ ውሏቸውን ስትመለከት የሁለቱ ቡድኖች በግራና በቀኝ ላይ የሚቀመጥበት ሂደቶች አሉ። በዚህም ረገድ እንግዲህ ጨዋታውን ተጠባቂ ያደርገዋል። ምናልባት አርሊንግ ሃላንድ አሁንም ሪከርዶችን እየሰበረ ነው። በተለይ እንግዲህ ይህ ተጫዋች ወደ ማንቸስተር ሲቲ ሲመጣ የመጀመሪያዎቹ ሁለት ጨዋታዎች ላይ በብዙዎች ዘንድ ትችቶችንም ስንመለከት ያየንበት አጋጣሚዎች አሉ። አንቸኩል ብለን ያለፍንባቸው አጋጣሚዎች አሉ። ከቡድኑ አጨዋወት ጋር ፔፕ ጋርዲዮላ ከሚወስደው ፍልስፍና ጋር ይህ ልጅ ይሄዳሉ የሚለው ነገር ብዙዎች አልተመቻቸውም ነበርና አሁን ግን በጣም እያስደነገጠን በየሳምንቱ ምን አዳዲስ ነገሮች እንመለከትበታለን ብለን እያሰበንበት ያለ ነው። በጣም በግቦች የታጀበ ጨዋታ ይሆናል። ከዚህ ጨዋታ ግን ሊቨርፑል ነጥብ ይዞ ወጥቶ ያለበትን ወይም ደግሞ አሁን ያለበትን ቀውሱን ያረጋጋል የሚል እምነት አለ። እኔ እቃወማለሁ በጣም በዚህ ጨዋታ ማንቸስተር ሲቲ ያሸንፋል የሚል ግምቴ ላስቀድምና ምክንያቶቹ ግን እንደሚቆጠሩ ምንም ክርክር የለውም። ይሄ የሚታወቅ አይነት ጨዋታ ነው። በዚህ ጋር ግን የምናነሳው ማንቸስተር ሲቲን አንዳንድ መልካም ጥንካሬዎች እናንሳ። በዘንድሮ ውድድር ዓመት በአውሮፓ ታላላቅ ሊጎች ጭምር ምንም ጨዋታ ካልተሸነፉ ጥቂት ቡድኖች መካከል ማንቸስተር ሲቲ አንደኛውና ቀዳሚ ነው። ከዚህ በዘለለ ደግሞ በእንግሊዝ ፕሪሚየር ሊግም ያለው ኃያልነትና የጨዋታ መንገድም ቢሆን ለበርካቶች በጣም ተነሳሽነትና የላቀ ሚና እንደሚኖረው የሚያሳይ አይነት እንደሆነ ቁጥሮች አበክረው ይመሰክራሉ። በተለይም በዘንድሮ ውድድር አመት በፕሪሚየር ሊጉ 6000 በላይ ኳሶችን በመቀበልም ቀዳሚ ቦታ ላይ ተገኝቷል። ኬቨን ደብሩይንና ኤርሊንግ ሃላንድ የምንጊዜም ድንቅ ብቃታቸው ላይ እንደሚገኙ ማሳያው አንድ ነገር አለ። ሁለት ተጫዋቾች እንግዲህ በጋራ በዘንድሮ ውድድር አመት በ12 ጨዋታዎች ለማንቸስተር ሲቲ ከ30 በላይ ግቦች እንዲቆጠሩ የላቀውን አስተዋጽኦ ተወጥተዋል። ወይ ግብ አስቆጥረዋል አሊያም ለግብ የሚሆኑ ኳሶችን አመቻችተው ያቀበሉበት ሂደት ስንመለከት ማንቸስተር ሲቲ ምን ያህል በተሻለ ደረጃ ላይ እንደሆነ እንመለከታለን። ሌላ የሲቲ ጥንካሬ በእንግሊዝ ፕሪሚየር ሊግ ከሜዳው ወጥቶ የሚያደርጋቸው ጨዋታዎች በጣም ያየለ ብቃት አለው። ይህንን ለማስመልከት እንግዲህ ባሳለፍነው አመት በቶትናም ሆትስፐርስ ከሜዳው ወጥቶ ከተሸነፈ በኋላ በፕሪሚየር ሊጉ ባደረጋቸው ያለፉት 23 ተከታታይ ጨዋታዎች ከሜዳው ወጥቶ አልተሸነፈም። እንደውም የማንቸስተር ዩናይትድን የ29 ጨዋታ በሜዳው ውጭ አለመሸነፍ ክብረ ወሰንን ለመስበር የተቃረበበትን መንገድ እንመለከታለን። ሊቨርፑል ቤት እናምራን ካልን ብዙ መልካም ያሉ ነገሮች እናያለን። በሳምንቱ አጋማሽ ቡድኑ ሬንጀርስን 7-1 ያሸንፍ እንጂ ከዛ ውጭ ያሉት ነገሮች ጥሩ አይደሉም። በተለይ በፊታችን ሁሉ ጨዋታ ሊቨርፑል በጣም ወሳኝ የሚባሉ
ተጫዋቾችን በጉዳት ምክንያት አያገኝም። ሉዊስ ዲያዝ፣ አሌክሳንደር አርኖልድ ከዚህ በተጨማሪ ኒጆኤል ማቲፕም በዚህ መርሃ ግብር የመሰለፍ ድላቸው አጣብቂኝ ውስጥ የገባበት እንደት እናነሳለን። ከዚህ በዘለለ ሊቨርፑል እንደቀደሙ አይደለም፣ ምክንያቱም ይህ ቡድን ግቦች ቶሎ ቶሎ የሚቆጠሩበት አይነት ቡድን እንደሆነ የቅርብ ጨዋታዎች በሚገባው መንገድ ይመሰክራሉ። ባለፉት 13 ጨዋታዎች ይህ ቡድን በ11ዱ ቀድሞ ግብ ተቆጥሮበታል። ይህ የመከላከል አቅማቸው ሊቨርፑሎችን ጥያቄ ምልክት ውስጥ የሚያሰጥ ነው። ሌላኛው ከማንቸስተር ሲቲ ጋር በቅርብ በፕሪሚየር ሊግ ባደረጓቸው 5 ጨዋታዎች ማሸነፍ አልቻሉም። ይህም ሌላኛው መጥፎ ክብረ ወሰናቸው ነው። ከዚህ በዘለለ ደግሞ የሊቨርፑል እግር ኳስ ክለብ አንድ ጥሩ ነገሩን ልንመለከትለት የምንችለው ቨርጂል ቫን ዳይክ በፕሪሚየር ሊጉ እንግዲህ በአንፊልድ ሮድ የሚያደርጋቸው ጨዋታዎች ከተሰለፈ ሊቨርፑል አይሸነፍም የሚል መላምት አለ። ይህንም ለማሳየት እንግዲህ ተጫዋቹ ወደ ሊቨርፑል ከመጣበት ጨዋታ በኋላ ሊቨርፑል በርካታ ጨዋታዎች በአንፊልድ ሮድ በሊጉ አድርጎ አንድም ጨዋታ አልተሸነፈም። ይህም ሌላ ቀስቀሴ ነው። ቢሆንም ግን በዚህ ጨዋታ ማንቸስተር ሲቲ ነጥብ ይዞ የመውጣት አጋጣሚው ሰፊ መስሎ ይሰማኛል። እኔም ተመሳሳይ የሚሆነው ወደ ፋይ ሀሳብ ነው። የፒሽን ሀሳብ መጋራ የነበረው ቀደም ባለው የሊቨርፑል ፐርፎርማንስ ቢሆን ነበር። ምክንያቱም ጋርዲዮላ ከገጠማቸው አሰልጣኞችና አስቸጋሪ ከሆኑበት አሰልጣኞች መካከል ክሎፕን ነው የምታነሳው። በተደጋጋሚ ጊዜ አስቸጋሪ ሆኖበታል። ከዛ ባለፈ ግን 2021 ላይ ነው ሲቲ ወደ አንፊልድ አግኝቶ እንግዲህ 4-1 ያሸነፈበትን ጨዋታ ያስመዘገበው። ከዛ በኋላ ግን ብዙ ጨዋታዎቻቸው ባቸ የተለያዩበት ነው። ነገር ግን አሁንም ስትመለከት ሁለቱም ቡድኖች ያደረጉት ለውጥ አለ። በተለይ ሃላንድ በሲቲ ሲመጣ፣ እንዲሁም ደግሞ ዳርዊን ኑኔስ ማኔን ተክቶ እንግዲህ ወደ ቡድኑ ተቀላቅሏል። ነገር ግን ሊቨርፑል አሁንም ምንም አስፈሪ የፊት አጥቂ ተጫዋቾች ቢኖሩትም በውድድር ደረጃ በሂደት ግን ሊቨርፑል አሁን ባለው የጨዋታ ላይ እንቅስቃሴ የተወሰኑ ቅድም ያልካቸው አሰልጣኙ ላይ ያሉ አጋጣሚዎች፣ እንደዚህ ሰባተኛ ዓመት ለሚከሰቱ ጉዳዮች የተለያዩ ነገሮች ስታነሳ ኢቨን የማኔን ቦታን ይሸፍነዋል ብዬ አላምንም። ምክንያቱም ተጫዋቹ በባህሪው ብዙ ነገሮችን ያካልላል። ከዛ ባለፈ ለግብ ድሎች ፈጥሮ እንዲሁም ግብ አስቆጥሮ የሚወጣ ተጫዋች ነው። አሁን ላይ ግን ያንን ነገር ያጡትም ወይ ደግሞ የጎደለባቸው እንደሆነ ግን ውጤቱም ሜዳ ላይ እንቅስቃሴውም ያሳያል። ግን ይህን ለመሸፈን አሁንም በርካታ ተጫዋቾች አሏቸው። ዲያዝ፣ ጆታን በተለያዩ ብጠቅስ ወጣቶቹም እንዲሁም ደግሞ በቡድኑ ሲኒየር የነበሩ ተጫዋቾች ትልቅ ክህሎት አላቸው። ነገር ግን እንደ ቡድን ግን አሁንም ሊቨርፑል መስመሩን ይዟል ብዬ አላምንም እና በዚህ ጨዋታ ላይ ማንቸስተር ሲቲ አሁን ደግሞ ባለው ኃያልነት እንዲሁም ደግሞ ባላቸው የጨዋታ እንቅስቃሴ ስትመለከት የትኛውንም ቡድን ከማስጨነቅ አልፎ እንዴት ግብ ማስቆጠር እንደሚችሉ በተለይ የኬቪን ድብሬን ንክኪዎች በሙሉ እየተቀየሩ ያሉበት መንገድ ስትመለከት እጅግ አስቸጋሪ ነው። አሁን እዚህ ላይ ሃላንድን ብቻ ነው የምትቆጣጠረው የምትችለው። ሌላው እነ ፊል ፎደን የተለያዩ ተጫዋቾችን ስትመለከት አሁን ላይ ከሃላንድ በጣም የጎላ ሆነ እንጂ የእሱ እንቅስቃሴ ከሱ ጎን ሆኖም እያደረጉት ያለው እንቅስቃሴ ስትመለከት በጣም ከባድ ነው። ስለዚህ እኔም ማንቸስተር ሲቲ ወደ ሊቨርፑል አቅንቶ ነጥብ ይወስዳል ላለ ወደ ሁለተኛው ግምት እንምጣ። ዩናይትድ ከኒውካስል የሚያደርጉት ጨዋታ ነው። ዩናይትድ እንግዲህ እስካሁን ባደረጋቸው 8 ጨዋታዎች 5 ጨዋታ አሸንፏል። ምንም አቻ የወጣበት ጨዋታ የለም። ነገር ግን 3 ጨዋታዎችን ተሸንፏል። ወደ ኒውካስል ስንመጣ አሁን ላይ በጣም እየተለወጠና እየተሻሻለ የመጣ እንዲሁም ደግሞ ይሄ አስፈሪነቱን እየጨመረ የመጣ ቡድን ነው። በዚህ ቡድን ውስጥ እንግዲህ እና አሌክሳንደር አይዛክ የተለያዩ ተጫዋቾችም አሁን ቡድን ለማጠናከር መጥተዋል። አሰልጣኝ ኤዲያው እንግዲህ ቡድናቸው እየገነቡበት ያለው መንገድ እንዲሁም ደግሞ አስፈሪነቱን ከፍ እያደረገ ነው። በተለይ በማንቸስተር ሲቲ ከነበረው ጨዋታ ላይ እንኳ ብንነሳ በጣም አስቸጋሪ የነበሩበትን ጨዋታ ተመልክተናል። ወደ ዩናይትድ ቤት ስንመጣ ግን ብዙ ጨዋታዎቻቸው ትንሽ አስቸጋሪ የነበሩባቸውን ሂደቶች አሳልፈዋል። ባሳለፍነው ሳምንት ምንም እንኳን ኤቨርተን ማሸነፍ ቢችሉም፣ ነገር ግን የቡድኑ እንቅስቃሴ ግን አሁንም ዩናይትድን የሚመስል ክብር ወይ ደግሞ ዩናይትድን የሚመስል አስፈሪነቱ ግን ብዙ ነገሩ እየመጣ አይደለም። በዚህ ጨዋታ ላይ እንግዲህ ዩናይትድን በርካታ ተጫዋቾቹ አሁን ፊት መስመር ላይም የተሻለ እድል አለው። ምክንያቱም አንቶኒ በጣም ጥሩ እንቅስቃሴ እያደረገ ነው በቡድኑ ውስጥ። ነገር ግን ቡድኑ አብሮት ግን የመጣበት ደረጃ ግን እኩል አይደለም። አሁንም አልተገናኝቷል ብለህ የምታስበው አይደለም። አንቶኒዮ ማርሻል እንዲሁም ደግሞ ሌሎችም ተጫዋች ስትመለከት ጥሩ ብቃት ላይ ወይ ደግሞ ጥሩ እንቅስቃሴ ላይ ናቸው። ነገር ግን አሁን የሚያደርጉት ምንም እንኳን በኦልትራፎርድ በሜዳቸው ቢያደርጉም ጨዋታቸውን ለእነሱ ግን የገጠሙት ቡድን አሁንም አስቸጋሪውን ኒውካስትል ነው ብዬ አስባለሁ። ኒውካስትል ላይ ስንመለከት እንግዲህ በግል እንቅስቃሴም የተሻሉ ተጫዋቹ ልዩነት ለመፍጠር የሚያደርጉት እንቅስቃሴ አለ። እንደ ቡድንም የቀደመ ኒውካስትል ከመሆን አልፎ አሁን የተሻለ ኒውካስትል እያየን ነው እና በተጫዋቾች ኳሊቲም አሁን በደንብ ኮምፒት ማድረግ የሚችል ኒውካስትል እያየን ስለሆነ ዩናይትድ አሁንም ጠንካራ ቢሆን ወደ ጥንካሬው እየመጣ ያለበትን እንቅስቃሴ ብልጭ እያደረገ ቢሆንም ኒውካስትል ግን ወደ ዩናይትድ አቅንቶ ነጥብ ይጋራል። እቃወማለሁ። ክርስቲያኖ ሮናልዶና አንቶኒ ባስቆጠሩ ግብ ነው ማንቸስተር ዩናይትድ አሸንፎ የወጣው። ክርስቲያኖ ሮናልዶ በማንቸስተር ዩናይትድ በፕሪሚየር ሊጉ ለረጅም ደቂቃ የተጫወተበትም ጨዋታ ነው። የማርሻል መጎዳት ተከትሎ ወደ ሜዳ የገባበት በጣም ድንቅ የሚባል እንቅስቃሴ ሲያደርግ የነበረበት ከዛ ባለፈም በኬሪየሩ 700ኛ ጎሎቹን ማስቆጠር የቻለበትን አዲስ ሪከርዶችን የተጋራ ባለፈው ፌሰል አንስተ ነበር። የክርስቲያኖ ሮናልዶ ሪከርዶች በቡድኑ ተሰላፊነትን አለማግኘት ተከትሎ ብዙዎች እየተነሱበት ነው ብላ ያነሳበት ሂደቶች ነበርና
ያ በመለሱ እንግዲህ ለማንቸስተር ዩናይትድ በጥሩ ዜና ታንሷል። በዛው አለፈ እንግዲህ ወደ ኒውካስል ስመጣ እንደነ አልሚሮን ጉሜሬስ ሴንት አሌክሳንደር ማክሲማ እንዲሁም ደግሞ ከራን ትሪፐርን ታነሳል። አሌክሳንደር አይዛክ መጥቷል። ዊልሰን ማንሳት ይችላል ፊት መስመር ላይ። በዘንድሮ የኤዳው ቡድን እንግዲህ በሊጉ ላይ በርካታ ቻዎቹን ይወጣ ነው። እንዲሁም ደግሞ ብዙ አንድ ጨዋታ የተሸነፉ ሶስት ቡድኖች ናቸው። ቶተናም አርሰናልና ኒውካስል ነው ሶስት ጨዋታ አሸንፏል። ነጥቡም እንደዚሁ ከማንቸስተር ዩናይትድ ላይ በአንድ ነጥብ ነው የሚለያየው። ዘንድሮ ግስጋሴው በጥሩ መልኩ እየመጣ ያለበት ሂደት አለ። በዚህ ረገድ ከባድ ፍልም የገጥመዋል ብዬ ለማሰበው። ማንቸስተር ዩናይትድ ግን ክርስቲያኖ ሮናልዶን ቋሚ አድርጎ ሊያሰልፍ የሚችልበት ጨዋታ ይሆናል። የኤዲያው ታክቲክ ምናልባት ኤሪክ ቴን ሃግ በጣም ይከብዳል። ኤዲያው እንግዲህ ከዚህ በፊት በበርንማውዝ ያሉ ለትላልቅ ቡድኖች ራሱ ፈተና የሆኑ አሰልጣኝ ነበሩ። ከዛ ባለፈም በስካይ ቲቪ ላይ በተንታኝነትም በሚሰሩበት ሰዓት ላይ ብዙ ፕሪዲክት የሚያደርጓቸው ነገሮች ሜዳ ላይ ሀፕን ሲያደርጉ እንመለከታቸዋለን። ኒውካስትልንም እንግዲህ ከዛ ጭንቅ ውስጥ ከዛ ችግር ውስጥ አውጥተውት አሁን እዚህ ላለበት ደረጃ ላይ አድርሰውታል። የዘንድሮ ድር አጀማመራቸው መልካም ይባላል። በዚህም እንግዲህ ምናልባት ስጀምር አጀማመር የሆነ የማንቸስተር ደጋፊ መስዬ ነው የጀመርኩት፣ ግን ኒውካስትል ነጥብ ይወስዳል። እኔ በጣም በዚህ የተቃውሞ ምን የተቃውሞ ድጋፍ ነው አስደንገጥ አድርገህ ተገባል። እሺ፣ እኔ ግን ማንቸስተር ዩናይትድ በዚህ ጨዋታ ሙሉ 3 ነጥብ ያገኛል የሚል ግምት ነው ያለኝ። ምክንያቶቹ ለዘርዘር ማንቸስተር ዩናይትድ ግን ግብ ያስቆጥራል። እኔ ግን ማንቸስተር ዩናይትድ በዚህ ጨዋታ ነጥብ ያገኝባቸዋል ብዬ ማምንባቸውን አንዳንድ ሀሳቦች ላንሳ። በተለይ ዩናይትድ እንግዲህ በቅርብ ጥሩ ለውጦች አሉ። የማንቸስተር ሲቲ ሽንፈት ሁሉ ነገር አበላሸው እንጂ ማንቸስተር ዩናይትድ በጥሩ ሂደት ላይ እንደሆነ ቁጥሮች ይመሰክራሉ። በተለይ ይህ ቡድን ባለፉት 9 ጨዋታዎች 7ቱን ማሸነፍ ችሏል። ይህ በጣም ጥሩ ነው። ከዚህ በዘለለ ደግሞ ፕሪሚየር ሊጉም ቢሆን ከዚህ ቀደም ባሳለፍነው አመት እንደምናስታውሰው እስከ 18 ጨዋታ 5 ጨዋታ ነበር ማሸነፍ የቻለው። ዘንድሮ ግን ከ6 የሊግ ፍልሚያዎች እንግዲህ 5ቱን ማሸነፍ የቻለበት ሂደት የማንቸስተር ዩናይትድን መነቃቃትና መነሳሳት በተወሰነ መልኩ የሚያሳይ ነው። ከዚህ በዘለለ እንግዲህ አዳዲሶች ተጫዋቾች ማንቸስተር ዩናይትድ ቤት እየተላመዱ መጥቷል። ቀደም ያነሳው አንቶኒ አለ። ከአንቶኒ በዘለለ ደግሞ የካዝሚሮ ብቃት በጣም አስደናቂ ነበር። በተለይ ባሳለፍነው እሁድ ማንቸስተር ዩናይትድ ኤቨርተንን በረታበት ጨዋታ ላይ ተጫዋች በቋሚ አሰላለፍ ውስጥ ተገኝቶ ማን ኦፍ ዘ ማች ተሰኝቷል። እንግዲህ ጨዋታው የሮናልዶን ኳስ ያቀበለበት አመቻችቶ ተቀብሏል። ከምንም ከዜሮ ነው ወደ ግብነት እንድትቆጠር ይፈታል። በትክክል ከዚህ በዘለለ ደግሞ የጨዋታውን ሚዛን በመጠበቅ ከዚህ ማንቸስተር ዩናይትድን የመከላከል አቅም ከማሳደግ አንጻር የካዝሚሮ ሚና የላቀ ነበር። በተለይ ተጫዋች ደግሞ ሊጉን እየተላመደ ሲመጣ ከቡድኑ ጋር ሲዋሃድ በይበልጥ ማንቸስተር ዩናይትዶች ከዚህ ብራዚላዊ ተጫዋች የላቀውን ግልጋሎት እንደሚያገኙ ይጠበቃል ማለት ነው። ኒውካስል ዩናይትድ ማንቸስተር ዩናይትድ ሜዳ መጥቶ በጣም ፈተና ከሚያስተናግዱ ቡድኖች መካከል አንዱ ነው። ይህንን ለመመስከር ደግሞ ያለፉት 37 ጨዋታዎች ምስክር ናቸው። ይህ ቡድን አንድ ጨዋታ ነው በማንቸስተር ዩናይትዱ ሜዳ ኦልትራፎርድ መጥቶ ማንቸስተር ዩናይትድን መርታት የቻለው። ይህ ብቻ አይደለም፣ በፕሪሚየር ሊጉ ማንቸስተር ዩናይትድ በጣም በርካታ ግቦች ካስቆጠረባቸው ክለቦች መካከል ኒውካስል ዩናይትድ አንደኛው ነው። ይህ ቡድን 133 ግብ አስቆጥሮበታል። አዎ፣ ስለዚህ ያው ማንቸስተር ዩናይትድ በዚህ ጨዋታ ሙሉ 3 ነጥብ የማግኘት አቅሙ ሰፊ ነው። ቢሆንም ኒውካስል ዩናይትድን አሳንሼ አልመለከትም። ይህንን ተመልከቱ። ምክንያቱም በዛ ወደ ራስ ገባና መልካም። ስለዚህ ማንቸስተር ዩናይትድ ማንቸስተር ዩናይትድ በዚህ ጨዋታ ሙሉ 3 ነጥብ ያገኛል። ደግሞ ኒውካስል ወደ ኦልትራፎርድ አቅንቶ ነጥብ ተጋርቶ ይመለሳል የሚል ሀሳብ ነው ያለን። ወደ ስፓኒሽ ላሊጋ እንለፍና በተጠባቂው ኤል ክላሲኮ ጨዋታ ሪያል ማድሪድ ከባርሰሎና የሚያደርጉት ትልቁ ጨዋታ ይጠበቃል። ብዙ ነገሮችን ሊያሳየን ይችላል ብለን እንጠብቃለን። አዎ፣ በትክክል በዚህ ጨዋታ በርከት ያሉ ነገሮች መመልከት እንችላለን ብዬ አስባለሁ። በይበልጥ ግን ሁለቱ ቡድኖች በላሊጋው እስካሁን ምንም አይነት ሽንፈት አላስተናገዱ። እኩል ነጥባቸው በግብ ክፍያ ነው። እንግዲህ ያው እንደሚታወቀው ባርሰሎና የተሻለ ግብ በማስቆጠሩን ተከትሎ አሁንም የሊጉ አናት ላይ መቀመጥ የቻለው። እርግጥ ሪያል ማድሪድ ከባርሰሎና በብዙ ረገድ የተሻለ ቡድን መሆኑን ብዙ ማሳያዎች አሉ። በተለይ በያዝነው አመት በሁሉም ውድድሮች ላይ ማድሪድ አንድም ጨዋታ ሳይሸነፍ በሁሉም ሊባል በሚችል መልኩ ጥሩ ስኬት እያስመዘገበ ይገኛል። በአውሮፓ ቻምፒየንስ ሊግ ቀድሞ 16ቱን ቡድኖች መቀላቀላቸውን ካረጋገጡ ውስን ክለቦች መካከል አንደኛው ሪያል ማድሪድ ነው። በጣም በርካታ ግቦች የሚያስቆጥር ቡድን ነው። ከዚህ በተጨማሪም ደግሞ በላሊጋውም ቢሆን አሁንም አንድም ሽንፈት አላስተናገደም። ይህ የላቀው ስኬቱና ክብሩ ነው። ከዚህ በተጨማሪም ከባርሰሎና ጋር የቅርብ ጨዋታ ስኬቱ ያየለ ነው። በተለይ ሁለቱ ቡድኖች በቅርብ አደረጓቸው 6 ጨዋታዎች በ5ቱ ሪያል ማድሪድ ስኬታማ ሆኖ ማለፉን ስንመለከት አሁንም ሪያል ማድሪድና ባርሰሎና የሚያደርጓቸው ጨዋታዎች ሪያል ማድሪድ ምን ያህል በስኬታማነት ደረጃ እንደሚያልፍ የሚያሳየን ነው ማለት ነው። ባርሰሎና ቤት ሁለት ነገሮች እናያለን። በተለይ ቡድን የተለያየ አጽናፍ ላይ ያለ ቡድን እንደሆነ ነው የሚሰማኝ። ምክንያቱም ቡድኑ በላሊጋው በጣም ጠንካራና ግቦች የማያስተናግድ ከዚህ በዘለለ በጣም በርካታ ኳሶች አስቆጥሮ ተጋጣሚዎቹን አሳምኖ ማሸነፍ የሚችል አይነት ቡድን ነው። ወደ አውሮፓ ቻምፒየንስ ሊግ ውድድሩ ስናልፍ ደግሞ ሌላ ባርሰሎና ነው። አጣብቂኝ ውስጥ ገብቷል። በነገራችን ላይ አሁን ቀጣይ ጨዋታ አጣብቂኝ ብቻ ልትለው አይደለም፣ የኢንተር ማለፍ እድል በጣም ሰፊ ነው። ምንም ጥያቄ የለውም። ባርሰሎና ከዚህ በኋላ የሚያገኘው ባየር ሙኒክ እና ባየር ሙኒክ ከዛ ቪክቶሪያ ፕሌዘን አለ። ምናልባት ከቪክቶሪያ ፕሌዘን እንኳን 3 ነጥቦችን ብትወስድ እና
ከባየር ሙኒክ አንድ ነጥብ ተውስት አራት ነው ሊያገኝ የሚችለው ያን ማለት 8 ነው ስለዚህ ኢንተር 7 ነጥብ አለው ቢያንስ እንኳን ኢንተር 3 ነጥብ ያውን የፕሮባቢሊቲው በጣም ሰፊ ነው በትክክል አሁን እነዚህና ነገሮችን እንመለከታለን ቢሆንም በላሊጋው ባርሴሎና የተለየ ነው ይሄን ለመመልከት እንግዲህ በመከላከል አቅማቸው በጣም የላቁ ናቸው እንደውም ባሳለፍነው ሰኞ አንስቻለሁ ይሄ ቡድን 624 ደቂቃዎች ተቆጠሩ በላሊጋው ግብ ከተቆጠረበት በቅርብ ጨዋታዎች እንኳን ሀግቦች ያስቆጠረበት እንደተስናነሳ በማጥቃቱም በጣም የላቀ ነው ቢሆንም ግን ጠንከር የሚሉ ተጋጣሚዎችን ባርሴሎና ሲያገኝ የተከላካይ ክፍሉ ምን ያህል እንደሚተረማመስ በኢንተር ሚላንና በባየር ሙኒክ ጨዋታ በሚገባው መንገድ የተመለከተኝ መስለኛል እኔም በዚህ መንስኤ ሪያል ማድሪድ በጣም የተሻሉ አጥቂዎች ያሉት በጣም ማጥቃተን አዘውትሮ የሚከተል ከዚህ በዘለለ ለየትኛውም ቡድን የማይተኛ ቡድን መሆኑን ተከትሎ ሪያል ማድሪድ ከዚህ ጨዋታ ሙሉ 3 ነጥብ ያገኛል የሚል እምነት አለኝ እኔ ግን እቃወማለሁ የተቀስካቸው ነገሮች ይጋራለሁ ነገር ግን ባርሴሎናም በፊት መስመር ላይ አሁን ግን ማስቆጠር የሚችሉ ትልቅ ተጫዋቾች አሉት እንደ ሌቫንዶቭስኪ የተለያዩ ተጫዋቾች አሉ በወጣቶችም ብትመጣ በርካታ ተጫዋቾች አሉት ቀደም የተቀስከው ግን ይጋራለሁ የዣቪ ቡድን በላሊጋው ላይ ሌላ መልክ አለው እንዲሁም ደግሞ ወጣ ብሎ ደግሞ የሻምፒዮንስ ሊግ ጨዋታዎችን ሲያደርግ ደግሞ ሌላ እንቅስቃሴ ተመልክተንበታል ነገር ግን ሪያል ማድሪድና ባርሴሎና በሚያደርጉት ጨዋታ ላይ ደግሞ ሪያል ማድሪድም አሁን በተቀስከው ሂደት ላይ እንግዲህ የተሻለ እንቅስቃሴ ያደረገ ነው ነገር ግን ላሊጋ ላይ ግን ተመጣጣኝ ሂደት አላቸው እንዲሁም ደግሞ ባርሴሎናም ግብ በማስቆጠር ደረጃ በጣም ዝቅ መታረገው ቡድን አይደለምና ግብ ማስቆጠር የሚችልበትን አጋጣሚዎች መፍጠር ይችላል ብዬ አስባለሁ በተከላካይ መስመርም እንዳልከው የሚገጥሙ ታጥቂዎች እነ ጁኒየር ኔትና ቤንዜማን ወይ ደግሞ የተለያዩ ተጫዋቾች እነ ሮድሪጎን ማቆም የሚችልበት ነገር በጣም ቀላል አይሆንም ለባርሴሎና ተከላካይ እጅግ ፈታኝ ቢሆንም ነገር ግን ግብ ማስቆጠር መቻልም የሚችሉበት ተጫዋቾች ባርሴሎና ስለያዘ በዚህ ጨዋታ ላይ ግቦች ይቆጠራሉ ነገር ግን ባርሴሎናም ነጥብ ተጋርቶ ወይ አቻ የሚያልቅም ጨዋታ ይመስለኛል አንዱ አመረጫ መስጊድ ነጥብታልሽ ቆይ አንዱ ነጥብ ይስተያል አቻ ይወጣል ስለዚህ ነጥብ ተጋርቶ ባርሴሎና ይመለሳል ለዳኛቹ ወይስ ለዳኛቹ ወደ ፖይንታችን እንጣል ጃቪ እንግዲህ እንዳልከው በአውሮፓ ሻምፒዮንስ ሊግ ላይ እኔ ብዙ ኤክስፔክት አላረኩ ከዚህ ቡድን በሻምፒዮንስ ሊግ ከባድ የውድድር አይነት ነው ወደ ላሊጋው ስትመጣ ግን ላሊጋው ላይ የምታገኛቸው ቡድኖች አው በስፔን የሁለት ፈረሶች ግልቢያ ነበር ይባል የነበረው ይሁን ሰዓት አትሌቲኮ ይመጣል ከዛ ሲቪያ ቫሌንሺያ ቪያሪያል ጋባውጣ ይያሉ የሚሄዱበት ሪያል ቤትስና ሪያል ሶሲዳድ እንደዚሁም ኦሬንድ ኦፍ የሚሆኑበት ሊግ ነበር እንደምንመለከተው ከዛ ባለፈ ግን በበርካታው ስትመለከተው በእኛ አድሜ ላይ ባለንበት ሂደቶች የሪያል ማድሪድና የባርሴሎናን መፈራረቆች ተመለከተው በመሃል አትሌቲኮ ማድሪድ የሚገባበትን አጋጣሚ ነበር አሁን አትሌቲኮ እንደተጠበቀው አይደለም ከዛ ውጪ ግን ያሉ ቡድኖችን በስታተስና በስታንዳርድ ኳስ ተመለከታቸው በፕሪሚየር ሊጉ በእንግሊዝ ፕሪሚየር ሊግ ላይ የሚገኙ ቡድኖች በውድድር አመቱ ወደ ታችኛው ሊግ የሚወርዱት ቡድኖች ያላቸው የፋይናንሻል አቅምና የተጫዋቾች ስብስብ በስፓኒሽ ላሊጋ ስትመለከተው አምስተኛ ካለው ጋር ባላንስ ነው ይሄ ማለት ምን ያለስ መለከታል የሊጉን ጥንካሬውንም ያመለክታል የተጫዋቾች ኳሊቲንም ያመለክታልና በዛ ረገድ በላሊጋው ላይ ያልከበደው ባርሴሎና ለዚህም ነው ወደ ቡድን የቀላቀላቸውን ተጫዋቾች እንመልከት ባርሴሎና እንግዲህ በጣም በፋይናንሻል ፕሮብለምስ ገብቷል ብለን ብዙ ስናነሳም የነበረ ቡድን ነው ከዛ ባለፈ ከመጪው 25 አመት ተበድሮ ነው እንግዲህ እነዚህ ተጫዋቾች ገዝቶ ያው ውጤት ያፈሩለት ነው በተለይ እንደነ ሉዋንዶስኪ መሳሰሉ አጥቂዎች ውጤት ያመጡለት ነው በተከላካይ መስመር ላይ ያስፈረማቸው ተጫዋቾች ጁኒየስ ኩንዴ ከዛ ባለፈም የነ ዴምበሌ በተለይ አሳምኖ ማስቆየቱ በዚህ ቡድን ላይም በጣም ስኬታማ አድርጎት እየተመለከተ እንገኛለን የዣቪ ቡድን ላሊጋው በተወሰነ መልኩ የቀለለውና ሻምፒዮንስ ሊጉ የከበደው ምክንያት በዚህ ታስቀምጦት ይችላል ሪያል ማድሪድ ግን ስትመለከተው ሪያል ማድሪድ አሁን የጋላክቲኮች ስብስብ አይደለም አዳዲስ ጋላክቲኮችን እየፈጠረ ያለ ቡድን ነው ብለን ነው ማንሳት ያለብን ምክንያቱም በዚህ ቡድን ውስጥ አሁን በትልቅነት የምታነሳው ቤንዜማ ነው ከዛ ባለፈ እድሜያቸው የገባው ሉካ ሞድሪችን እንዲሁ ደግሞ ቶኒ ክሩስን ታነሳለ እንዲሁ ደግሞ ሃዛርድ በሆነ ሰዓት ኦን ኤንድ ኦፍ ሆኖ የመጣበትን እየተጠቀመው ግን አዳዲስ እንደነ ቫልቨርዴ ሮድሪጎ ቪንሸስ ጁኒየር የመሳሰሉ ተጫዋቾች የፈሩበት ቱቻሜኒ ከዛ ባለፈው ካማቪንጋ የመሳሰሉ ወጣቶችን በመሃል ሜዳ ላይ የምትመለከትበት ተከላካይ መስመር ላይ አዳዲስ ጀግኖችን እየፈጠረ ያለበት ባለፈው ግብ አስቆጥሮ የወጣውን መመልከት ይችላል በሱ ግብ ነው እንደዚሁ 3 ነጥብ ይዘው የወጡበትን ሂደት ተመለከታለ ሩዲገር ወደዚህ ቡድን መጥቷልና በዛ ስታተስ ተመለከተው አዳዲስ ኳክብቶችን አዳዲስ ጋላክቲኮችን እየፈጠረ ያለ በጣም በእውደቱ ገና የእውደቱ ጅማሬ ላይ ያለ ቡድን ነው ብለን ምናነሳው ነው በዚህ ረገድ እኔ በዚህ ጨዋታ ላይ አሸናፊነቱን ለሪያል ማድሪድ ሰጠው ተቃውሞ የለም ወደ መጨረሻው ግምት እንሂድ ፒኤስጂ ከማርሲ የሚያገናኘው ወደ እኔ ይመጣ ይመስለኛል ምናልባት ግምቶቹ ላይ ስንመጣ ጠቅለል አድርጎ ብዬ ነው እናንተ ማሳብ ሰጡበታላችሁ በደረጃ ስትረዙ አንደኛና ሶስተኛ ላይ ተቀመጡ ናቸው ፒኤስጂ በዘንድሮ ድራማት እንግዲህ በተለይ የሊዮ
ሊዮኔል ሜሲ ተገኝ ይሆናል ባለፉት በነበሩ ጨዋታዎች ከ12 ጨዋታዎች በ9ኙ እንግዲህ የጨዋታ ማኑ ዘማንቾን ይጣው ሊዮኔል ሜሲ ነው አሁን ደግሞ ከሰሞኑን የክሊያን መባፔ ከቡድኑ ጋር ያለው ውደት እንዲሁ ደግሞ ከተጫዋቾች ጋር ያለበት ግጭት የኢጎ መጠኑ ከፍ ያለ መምጣቱን ቡድኑን ዲፔንድ አርጓል እነት ነው ክሊያን መባፔ እዚህ ቡድኑ ውስጥ ባይኖር ኖሮ ፒኤስጂ በዚህ ደረጃ ልንመለከተው ምንችልበት ሂደት አይደለም አሁን ግን እንደነ ኖርማል እንዲሁ ደግሞ ለሊዮኔል ሜሲ በጥሩ ብቃት ላይ የሚገኙበት ሂደቶች አሉ ብዙ ጊዜ ኮኮቦችን እንደዚህ ተታንጋጋ ልታገኝና ሊፈጠር የሚችለው ነገሮች እነዚህ ናቸው ማርሴይ የውድድር ዘመኑ እንግዲህ ጥሩ የሚባል ጊዜ ያሳለፈ ነው በተለይ ሳንቼዝን ማንሳት እንችላለን ከኢንተር ሚላን ወደ ማርሴይ ከገባ በኋላ ወደ 2 ግቦችን አስቆጥሯል 2 ግቦች ላይም እንደዚሁ ቀጥተኛ አስተዋጽኦ ነበረው ቅላት ምቶቹን ላስቆጥሯል በተከላካይ መስመር ላይ ታቫሬዝን እናነሳለን ከአርሰናል በውሰት ሄዶ ለሄን ቡድን በጣም በጠንካሬ እንዲሁ ደግሞ ከአርሰናል ሌላው ወደ እዚህ ቡድን የመጣ ጉንዳዚ የዘንድሮ ድራማት የፈረንሳይ ሊጋ ድምቀት ሆኖ እየቀጠለ ነው የሚገኘው በጣም የማን ሜዳው ላይ ለማርሴይ በጣም በጥሩነት እናንሳዋለን ኤሪክ ቤሬም ከማንቸስተር ዩናይትድ ሄዶ እንግዲህ በዚህ ውርኑስ ጥሩ አስተዋጽኦ እየሰጡ ካሉ ተጫዋቾች ማል ፓያትም እንደዛው ነው ፓያትን ብዙ በዘንድሮ ድር ላይ የመሰለፍ ድል ብዙ እየሰጡት አልነበረም ወደ መጨረሻ ጨዋታዎች ነው እንግዲህ በተሻለ መንገድ እየተጫወተም ይገኛል በተሻለ አሁን ላይ ይገኛል እንደ ተጫዋቾች ወቅታዊ ፐርፎርማንስ ምትለው አለ በነገራችን ላይ በፈረንሳይ ሊጋ በ100 ግቦች ማስቆጠራ 100 አሲስት በመስጠት የመጀመሪያውን ሪከርድ በሳምንቱ መጨረሻ እንደዚህ የተጋራ ተጫዋች ነው ኤሊጉ ላይ ሳይጠገብ ሄደ ተጫዋች ይሉታል በተለይ በዌስት ሃም ዩናይትድ በነበረበት ወቅት ላይ በጣም ድንቅ ነበር ለማገዝ ያለው አዎ ስለዚህ በዚህ ጨዋታ ላይ ማርሴይ ነጥብ ይዞታል አኔ ቀሆማል ለሊ ለፓሪስ ሴን ጀርሜ አዎ ለፓሪስ ሴን ጀርሜ በጣም የተሻለውን ሳይሆን ሰፊውን እድል ሰጣሉ ይሄ ጨዋታ እንደውም ፓሪስ ሴን ጀርሜ እጅግ አሳምኑ በሰፊ ግብ ልዩነት ማሸነፍ የሚችል ጨዋታ እንደሆነ አምናለሁ በዘንድሮ የፈረንሳይ ሊጋ ላይ እንግዲህ ፓሪስ ሴን ጀርሜ ብዙ የተሻሉ ነገሮች አሉት ባሳለፍነው ሳምንት አስተዋውሶ ከሆነ ይቡድን ባዶ ለባዶ ጨዋታውን ፈጽሞ ነበር በዚህ ጨዋታ ላይ ግን በጣም ባስገራሚ መልኩ 24 ኢላማቸውን የተጠበቁ ሙከራዎችን ማድረግ ችሎ ነበር ይሄን በፈረንሳይ እግር ኳስ ታሪክ ሁለተኛው ከፍተኛው የሆነበትን ሂደት እናነሳለን በተለይ እንግዲህ በዚህ ውድድር ላይ እንግዲህ የፓሪስ ሴን ጀርሜን እግር ኳስ ክለብ በፈረንሳይ ውድድር ባለፉት 19 ተከታታይ ጨዋታዎች መሸነፍ አልቻለም ይሄ ትልቅ ስኬቱ ነው እንደውም ከዚህ ቀደም በ2018 ነበር ፓሪስ ሴን ጀርሜን ወደ 21 የሚጠጉ የፈረንሳይ ሊጋ ጨዋታዎችን ሳይሸነፍ የዘለቀው አሁን ይሄንን ክብሩ ሰንጭምር ሊያሻሽልበት የሚችልበት አጋጣሚ ከፊቱ ቀርቦለታል በተለይ 4 ተከታታይ ጨዋታዎችን እንዲሁ ሳይሸነፍ ከዘለቀ ይሄኛውን ክብሩ ሰናሻሽሎ የሚሄድበትም ሂደት አለ ከዚህ በዘለለ ደግሞ ምናነሰው ኦሎምፒክ ደ ማርሴይ ለፓሪስ ሴን ጀርሜን ዚህን ያለ የከበደ ተጋጣሚ ሊሆን ይችላል አይደለም በተለይ ይሄንን ለመስከር ደግሞ ያለፉት 25 ጨዋታዎች እጅጉን ምስክሮቻችን ናቸው በዚህ መንገድ እንግዲህ ፓሪስ ሴን ጀርሜ ከ25 ጨዋታዎች እንግዲህ በአንዱ ብቻ ነው በኦሎምፒክ ደ ማርሴይ የተረታው ይሄ ነገር እንግዲህ ስንመለከት ምን ያህል ፓሪስ ሴን ጀርሜ የበላይ ሆኖ አመቱን እንግዲህ ሲያጠናቀቅባቸው እንደነበር ነው ኦሎምፒክ ደ ማርሴይ ላይ የሚያሳየው በዚህ መሰረት ጨዋታው በፓሪስ ሴን ጀርሜ አሸናፊነት የሚያጠናቀቅ ድሉ እጅጉን ሰፊ ነው አዎ ፓሪስ ሴን ጀርሜ ከማርሴይ ስትመለከት አንዳንድ ጊዜ ፓሪስ ሴን ጀርሜ ስትመለከት የፋይናል ሐሳብ በተወሰነ መልኩ ከፍተኛ ያለበት የሚያስበው ማርሴን ቀላል አድርገ ያየበት ምክንያቱም እንደው ፒኤስጂ ብዙ ጊዜ ግን አይተው ከሆነ እንደዚህ ዝቅ ያሉ ቡድኖች ላይ ነው እየተቸገረ ወይ ደግሞ ሲያሸንፍ እንደመለከተው አንዳንድ ጊዜ የግምቶችን ሂደት እንደውም ትንሽ የሚሰጧቸው ግምቶች ይወረደ የሆነ ነው ወይ ሜዳ ላይ ግን ትልልቅ ጨዋታዎች ላይ ፒኤስጂ የተለየ ነው ይሄ እሱ ለተለየ ፈረንሳይ ማርሴ ለኔ ትልቅ ቡድን ነው አሁን ባለው ሁኔታ ላይ 7 ጨዋታዎችን ያሸነፈ ቡድን ነው በነጥብ ደረጃም ጨዋታዎች እንኳን ሳይኖር 23 ነጥቦችን ይዞ ሶስተኛ ላይ ተቀምጧል። ስለዚህ ለዚህ ቡድን የሚሰጡት ግምት አሁን ከፍ ያለ ነው በያስባሉ። ብዙ ጊዜ ግን የፒኤስጂ ትልቁ ችግር ሆኖ የምትመለከተው የዝቅ ላሉ ቡድኖች የሚሰጡት ግምቱ ዝቅ ይልና ሜዳ ላይ ግን ተቸግሮ ያሸነፉበት ወይ ደግሞ ነጥብ የተጋሩበት ነው አጋጣሚ ተመልክተናል። ስለዚህ ፒኤስጂ ላይ ያለው የሜሲ የበለጠ ብቃቱን የማሳየት ሂደት እንዲሁም ደግሞ ቡድኑ በመልካም እንቅስቃሴ ላይ መሆኑን ተከትሎ ያሸንፋል። የሚያሸንፈው ግን እንዲያውም ለማርሴ የተሻለ ግምት ሰጥተው ራሳቸው ተከሳተው የሚያደርጉ ጨዋታ ከመሆን አንጻር ነው ያሰባለው። ያ ሜሲ እንደውም ከጥሩ ረፍት መልስ ነው የሚመለሰው። ይሄንን ጨዋታ በኋላ አርፎ ነው የመጣው። ስለዚህ በማና ሸነፋለ ጨዋታዎች ግምት በሳምንቱ መጨረሻ ተጣባቂ ጨዋታዎች ይደረጋሉ። በፕሪሚየር ሊግ ማንቸስተር ዩናይትድ ከኒውካስትል ከዛ ባለፈ ደግሞ ሊቨርፑል ከማንቸስተር ሲቲ የሚያደርጉት ጨዋታ የአርሰናል ደጋፊዎችን በጉጉት ተጠብቁታል። በተለይ ሊቨርፑል ማንቸስተር ሲቲ ነጥብ የሚያስጥላቸው ሆነ አርሰናል ደግሞ ጨዋታው ማሸነፍ ከቻለ በዘንድሮ ፕሪሚየር ሊግ ክስተት የሆነው አርሰናልም እንደዚሁ የማስፋት እድሉ ሰፊ ነው። በኔ ግምት እንግዲህ ምናልባት ይሄ ነገር ይፈጸማል ብዬ አስባለሁ ሊቨርፑል ስለሚያስጥለው። ኤል ክላሲኮ ማለ በስፓኒሽ ላሊጋ እንዲሁም ደግሞ በፈረንሳይ ሊጋ ፒኤስጂ ከማርሴይ የሚያደርጉት ጨዋታ ተጠባቂ ነው። በሳምንቱ መጨረሻ እንግዲህ ትላልቅ ጨዋታዎችንም እንደዚሁ እንመለከታለን።